አሜሪካ ኤርትራን ጨምሮ ለስድስት ሀገራት ዜጎች የምትሰጠውን የስደት ቪዛ ላይ እገዳ ጣለች። እገዳው ከጣለባቸው ሀገራት መካከል አራቱ ከአፍሪካ ሲሆኑ እነሱም ኤርትራ፣ ናይጄሪያ፣ ታንዛኒያ እና ሱዳን አሜሪካ ከምትሰጣቸው የተወሰኑ የቪዛ አይነቶች እንዳያገኙ ታግደዋል። ከአፍሪካ ውጭ ደግሞ ኪርጊስታን እና ሚያንማር በእገዳው የተጠቃለሉ ሀገራት ናቸው። የእነዚህ ሀገራት ዜጎች የተወሰኑ አይነት ቪዛዎች ለማግኘት እንደማይችሉ ቢገለጽም የቱሪስት ቪዛ ግን ለማግኘት ይችላሉ ተብሏል። በ2018 አሜሪካ አሁን እገዳ ከጣለችባቸው ሌሎች አምስት ዜጎች ካገኙት ቪዛ ከሁለት እጥፍ በላይ የስደተኞች ቪዛዎችን ለናይጄሪያ ሰጥታለች። በዚሁ ዓመት አሜሪካ ከ8000 በላይ ቪዛ ለናይጄሪያውያን፣ 2000 ለሱዳናውያን፣ 290 ለታንዛኒያውያን፣ 31 ደግሞ ለኤርትራውያንም እንዲሁ። አንድ ባለስልጣን እንደተናገሩት እነዚህ ሀገራት እገዳው ይጣለባቸው የአሜሪካን የጸጥታ ሕግና የመረጃ መጋራት ደረጃን ማለትም ስታንዳርድ ማሟላት ባለመቻላቸው ነው። እነዚህ ሀገራት በብዙ መልኩ ጠቃሚ ሀገራት ቢሆኑም ነገር ግን ከእነርሱ የምንፈልገውን ዝቅተኛው መስፈርት እንኳን ማሟላት ባለመቻላቸው እገዳው አስፈላጊ ሆኗል በማለት ተጠባባቂ የአገር ውስጥ የደህንነት ሚኒስትር ቻድ ወልፍ አርብ ዕለት ለጋዜጠኞች ተናግረዋል። እርሳቸው ጨምረውም የአሜሪካ ባለስልጣናት ከሀገሮቹ ጋር በመነጋገር የጸጥታ ሁኔታቸውን እንዲያሻሽሉና በሂደትም ከእገዳ ዝርዝሩ እንዲወጡ ይደረጋል ብለዋል። ፕሬዚዳንት ትራምፕ ለመጀመሪያ ጊዜ የጉዞ እገዳ ያደረጉት በ2017 ነው። ያኔ በተረቀቀው መመሪያ መሰረትም 7 የሙስሊም ሀገራት የአሜሪካን ቪዛ እንዳያገኙ ክልከላ ተደርጎባቸው ይገኛሉ። አሜሪካ ከዚህ ቀደምም በ2017 ለኤርትራውያን የተወሰኑ የቪዛ አይነቶችን ከልክላ ነበር። በአዲሱ መመሪያ መሰረት ከናይጄሪያ፣ ኤርትራ፣ ኪርጊስታን እና ሚያንማር ለሚመጡ ዜጎች ቋሚ የመኖሪያ ፍቃድ ይዘት ያለው ቪዛ አይሰጣቸውም። ታንዛኒያ እና ሱዳን ደግሞ የዲቪ ሎተሪ እድላቸው ይሰረዝባቸዋል። በአዲሱ መመሪያ መሰረት ለጎብኚዎች፣ የንግድ ስራ ለሚሰሩና ሕክምና ለሚያደርጉ ሰዎች የሚሰጠው ጊዜያዊ ቪዛ ግን ከእገዳው ጋር እንደማይገናኝ ባለስልጣኑ አረጋግጠዋል። አሁን የተደረገው እገዳ እንደ ከዚህ ቀደሙ የሙስሊም ሀገራትን ብቻ ኢላማ ያደረገ አይመስልም። እገዳው ከጣለባቸው ሀገራት መካከል ኪርጊስታን እና ሱዳን በአብዛኛው ሙስሊሞች ሲሆኑ ናይጄሪያ እና ኤርትራ ግን ሙስሊም ህዝባቸው ከጠቅላላ ህዝባቸው ግማሽ ብቻ የሚሸፍን ነው። ፕሬዚዳንት ትራምፕ ስልጣን ላይ በወጡ በ7ኛ ቀናቸው ነበር አወዛጋቢውን የጉዞ እገዳ የሚያትት መመሪያ የፈረሙት። እሳቤው የአሜሪካን ደህንነት ለመጠበቅ የግድ አስፈላጊ ነው በሚል ነበር። በወቅቱ እገዳው 7 በአብዛኛው የእስልምና እምነት ተከታይ ባላቸው ሀገራት ላይ ያነጣጠረ ሲሆን ከፍርድ ቤትም ብርቱ ሙግት እንደገጠመው ይታወሳል። ፕሬዚዳንት ትራምፕ ባረቀቁት አወዛጋቢው መመሪያ መሰረትም የኢራን፣ ሊቢያ፣ ሶማሊያ፣ ሶሪያ፣ የመን፣ ቬኔዙዌላ እና ሰሜን ኮሪያ የእገዳው ሰለባ ሆነዋል። ከእነዚህ ሀገራት ወደ አሜሪካ ለሚመጡ ዜጎች የቪዛ እገዳው ቢጣልም ለተማሪዎችና አለፍ ሲልም ከአሜሪካ ጋር የተለየ ቁርኝት አላቸው ለተባሉ ግለሰቦች እገዳ የጣለባቸው ሀገራት ዜጎች ቢሆኑም ቪዛ የማግኘት ልዩ እድል እየተመቻቸላቸው መሆኑን የቢቢሲ መረጃ ያሳያል።